그러니까 언니선 안테 가서 그 언니선 타고 안 나가겠는데 뭐 따라 안 되겠는데 괜찮아. ሰውዬ ወጋሉ ብሎ መወጋቱማል። እነዚህ የማይረጉ ጥቅሶች እኔ ሰመረሳንቸው ላይ ሰራምሽ። ቆይ እንደዚህ የጠላኸኝ ምን አድርጌ ምን አድርጌ ነው? ከሚስቴ ጋር እንደ አንዳንድ በላይ ያገኘኋቸው እየጸለየ ስለነበረኩ አሟሟታችሁ እንዲያሳምኑ ነው የምትጸልዩት? በመጀመሪያ እኳ ተነጠቁ ጀመር እለኛው ሰፈር ያንተ ታችኛው ሰፈር ኔ የተባብለ አንተ ግን ታችኛው ሰፈር መንተ ትጸዳጃ እና ሲመጣ ቢምና ዋጥሮ ስፈልግ እንዲሁም እኔ ከአንተ ጋር መገድ ያለ ምፈልግ እና እኔ መሳሳም እፈልጋለሁ። ያ ነገር ነው እንዴ? ኖ ኖ ኖ እንደምታስብ አይደለም። ያው አሁን መገዳደል ነው ፈልጎ ካገዳ ቆይ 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 ለምን ከምትገዳደሉ የዲያብሶ ድድር አታረጉት? ችግር የለም። እንዲያስቸግራችሁ መጀመሪያ ቦርሶን አምጡ። አንተ ሌባ አንተ